አራተኛው የፋና ለምሮት ያሸናፊዎች አሸናፊ እንደደመቀ 6 ኮከቦችን ይዞ 6ኛ ሳምንት ላይ ደርሰናል። ይገርመኛል እኔ ያንተ መንገድ አገር ጂሲ ተፋ እኔም እሱን ሰሸሽ እሱም ሲያበረኝ በፋና ለምሮት በምድብ 2 በ6ኛ ሳምንት ያዝናቸው 6 ተወዳዳሪዎቻችን ከኮከብ ባንድ ጋር ልምምዳቸውን ጀምረዋል። የ3.3 ሚሊዮን ብር ተሸላሚ ለመሆን የሚደረገው ፉክክር ጠንክሮ ቀጥሏል። ቀዳሜ ከ6 ሰዓት ጀምሮ በቀጥታ ስርጭት እናንተ የተወደዳችሁ ተመልካቾቻችን በየቤታችሁ በተመልካችነት ስቱዲዮስ ደግሞ በታዳሚነት ጭምር የምትሳተፉበት ፋና ለምሮት በ8222 ያልተገደበ ድምጻችሁን እየሰጣችሁ በቀጣይ ሳምንት ማየት የምትፈልጉትን ተወዳዳሪ ያቆዩት ከወርቅና ካልማዝ ሚዛን ከመለካ አራተኛው ያሸናፊዎች አሸናፊ ውድድራችን ቀዳሜ ከ6 ሰዓት ጀምሮ ወደ እናንተ ይደርሳል። ቀዳሜ ከ6 ሰዓት ጀምሮ ፋና ለምሮት በፋና ቴሌቪዥን